በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክሌቱ ለመስከረም በዛቲ ዕለት ከሆነ ስማ ቅዱስ ዮሐንስ መጥምቀ ዮሐንስ መጥምቅ ወልደ ዘካርያስ ካህን ዘዴሁ ለሄሮድስ ንጉሥ አላዊ ሕግ። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ መስከረም ሁለት ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮዳዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም ወንድም የወንድምን ሚስት ልታገባ አይገባህም ይለው ነበርና ቅዱስ ዮሐንስም ሄሮድስን የወንድሙን ፊልጶስን ሚስት ሄሮዳዳን ስለማግባቱና ለሌላም ያደረገው ስለነበረ ክፉ ስራ ሁሉ ይገስጸው ነበረ። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስ የተወለደበትን ቀን በዓል የሚያከብርበት ዕለት ነበረች። መኳንንቱ፣ አለቆቹን፣ መሳፍንቱን፣ ሹማምንቱን፣ በገሊላ ሀገር ያሉትን ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋራም በማዕድ የነበሩትን ንጉሱም ያችን ብላቴና የምትሸውን ለምኝኝ ይሰጥሻለሁ አላት። እስከ መንግስቴ ኩሌታ ድረስ ቢሆን የለመነችውን ሊሰጣት ማለላት እስከ መንግስቱ ኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷም ምን ለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜ እየሮጠች ወደ ንጉሥ ገብታ የመጥምቁ ዮሐንስ ራስ ወጪታውን እንድሰጠኝ ሻለው ብላ ለመነችው። ንጉሱም ስለ መሐላው አብረው ስለነበሩ ሰዎች አዘነ፣ እምቢ ሊላት ግን አልወደደም። ያን ጊዜ ባለወጎችን ላከ። በእስር ቤትም ሳለ ዮሐንስ ራስ ቆረጡ። ራሱንም በወጪታ አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠቻት። በዚያን ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድም ሚስት ልታገባ አይገባም እያለች በመጮ ዘልፈዋለችና። ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑን ወስደው ቀበሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ በአጥማቂው ዮሐንስ ጸሎት ይማረን። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብ ለዮሐንስ ካህን ሰማዕተ ብርሃን ቀተለወ ወፎ ለሩምን ስጋ ወወይን እንዘይ ይበልዑ ነግ መኳንንተ ዘመን አብዳን ምስለ ንጉሶሙ ወሬዛ ምኑ። ሰላም እብ በቃለ ሰባቶ ዝማሬ ዮሐንስ እንተ አጥመቀ ቀፈጣሬ ለዝ ካህን አብይ ካህን እምደቂቀ ቆሬ መምህራን አንበሩ ባሉ ውስተ ርእስ አመን ዘሃሬ ዲበረ ርእሰ እጽ ከመይነብር ፍሬ ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናተ አዲም ዘአዘኤለ ወበሰቀ ጸጉር ማዕበለ ጌጋይ አቅም እግዚአብሔር በከመ አቅመከ ተከዜ ዮርዳኖስ ባህር እሴ ካህናት አው በእግር። በዚሽ ቀን በግብፅ ውስታዕዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንንም ቅዱስ የእንዲናው አገረ ገዢ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም አክሊልን ተቀበለ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዳሴ ተዝካረ ጸአቱ ጽሑፍ መሀገረ ታዳን ዘጽህንፍ በእንተ ኢየሱስ ክርስቶስ መላኬ ኩሎ አላፍ በዳርያኖስ ኩኑን ወምቱረ ከሳድ በሰይፍ ከመርእሰ ዮሐንስ ኦፍ ሰራሪ በክንፍ። በዚች ቀን የሰማዕት ዲዲሞስ እና የቅድስት መሪና መታሰቢያቸው ነው። በረከታቸው ከኛ ጋር ይኖር ለዘላለሙ አሜን። ዛቅረብኩ ማለት ያዘክረ ያላተ በተጠመርኩ ዘልፈ ለንብብ ዘልፈ ለላነብብ ተወከፍ ዘንድቲ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አሊ መነኮሳት ሄራን ባርኩ ባርኩ ጓይዛት መካን ስማርጋይ ሊቅ ለንሆ ስፃን ወለዝጻፎ በክርታስ ወለዝጻፎ ብንዘ ይደርስ ለዛንቦ ወለተርጉሞ በልሳን ሐዲስ ወለሰማ ቃሉ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም በአስ ብቡር የማረት ኢየሱስ ክርስቶስ
ለዓለም ዓለም አሜን። አቡነ ዘበሰማይ ይትቀደስ ስምከ ትምጻእ መንግሥትከ ይትቀደስ ከመ በሰማይ ከማሁ በምድር ሲሳየነ ዘለዓለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ንድክል ዘእምብርታባ ንግሥት መንሱት አላ አድኅነነ ወአልሐነነ ኩሎ እኩይ መዚያኪት መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ በእግዝእትነ ማርያም ሰላም ነኪ ድንግል በሌናኪ ድንግል በሥጋኪ እግዚአብሔር ጸባኦት ሰላም ነኪ ወርክታንቲ ማለት ሰው ፍሬ ክርስቶስ ተፈሲ ፍሴቶ ምንጽቅ እግዚአብሔር ፍሌክስ አሉ ጸልይ መረታ ፍቅሮ